ሰላም ሰላም እንዴት ናችሁ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬ የደማነስ ምልክቶችን ይጄላችኋለሁ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ ወደ መረጃው አልፋለሁ ሰውነት መያዝ ከሚገባው በታች የአይረን ወይም የብረት ማዕድን ይዞ ሲገኝ ይሄ ሁኔታ ደማነስ ተብሎ ይጠራል በአለም ላይ የተለያዩ አይነት የደማነስ አይነቶች ቢኖሩ በጣም የተለመደው ግን በአይረን ወይም በብረት ማነስ ምክንያት የሚከሰተው አይነት የደም ነው ምልክቶቹም አንዳንድ ጊዜ የተለያዩ ሊሆኑ ይችላሉ ለምሳሌ የደማነሱ ደረጃ በምን ያክል ፍጥነት የደማነሱ ተከሰተ የሚለው ና አጠቃላይ የህመምተኛው የጤና ሁኔታ እና እድሜ ምልክቶቹ የተለያዩ እንዲሆኑ አስተዋጽኦ ያደርጋሉ በአንዳንድ ሁኔታዎች የደማነስ ኖሮባቸውም ግን ምንም ምልክት የማያሳዩ ሰዎችም ይኖራሉ የመጀመሪያው የደማነስ ምልክት በቀላሉ የድካም ስሜት መሰማት ነው ይሄ ስሜት የሚታይባቸው ሰዎች የብረት ማዕድን ማነስ ያለባቸው ሰዎች ናቸው ድካም የሚከሰተው ደግሞ ሰውነት ሄሞግሎቢንን ለማምረት የሚሆን የብረት ማዕድን ሲያንሰው ነው ሄሞግሎቢን ማለት በቀየደም ህዋስ ውስጥ የሚገኝ ፕሮቲን ነው ይሄ ሂሞግሎቢን ኦክስጅን የያዘ ደምን ወደ ተለያዩ የሰውነት ክፍሎች ተሸክሞ ያደርሳል ስለዚህ ሰውነት ሄሞግሎቢን ለመስራት ብረት ካነሰው ሂሞግሎቢን በባቂ ሁኔታ ሰውነት ውስጥ አይኖርም ማለት ነው በቂ ሄሞግሎቢን በሰውነት ውስጥ ከሌለ ጡንቻዎችና ህብረ ህዋሳት በጣም አነስተኛ ኦክስጅን ስለሚያገኙ የድካም ስሜት ይከተላል ልብም ሰውነት ውስጥ ኦክስጅን ያለው ደም ለማድረስ በጣም እንድትመታ ትገደዳለች በብረት ማነስ ምክንያት ከሚከሰተው ድካም ጎን ለጎን ጥንካሬ ማጣት ትኩረት ማድረግ መቸገር ና በቀላሉ መቆጣት ወይም መናደድ እንዲሁም የደም ግፊት ዝቅ ማለት በቀላሉ ደግሞ ለመድማት መጋለጥ እነዚህ ነገሮችን በተጨማሪ ይስተዋላሉ ሁለተኛው ምልክት ደግሞ ባልተለመደ ሁኔታ የቆዳ መገርጣት ነው በቀይ የደም ህዋስ ውስጥ ያለው ሄሞግሎቢን ደምን ደም ቀይ ቀለም እንዲይዝ ያደርጋል የሄሞግሎቢን ማነስ ደግሞ ደም ፈዛዛ ቀይ ቀለም ወይም ሮዝ እንዲሆን ያደርገዋል በዚህ ምክንያት የቆዳ መገርጣት ይታያል ይህ ሁኔታ መካከለኛ ወይም ከባድና ስር የሰደደ የደም ማነስ ባለባቸው ሰዎች ላይ በብዛት ይታያል ይሄ የቆዳ መገርጣት ጠቆር ያለ የቆዳ ቀለም ያላቸው ሰዎች ላይ በግልጽ ስለማይታይ የታችኛውን የአይናችንን ቆብ ገለጥ አድርገን በምናየው ጊዜ ደማቅ ቀይ ከመሆን ይልቅ ፈዛዛ ሮዝ አይነት መልክ ይይዛል ስለዚህ ይህም አንዱ ምልክት ይሆናል ሶስተኛው የትንፋሽ ማጠር ነው በብረት ማነስ ምክንያት የሂሞግሎቢን መጠን ሲያንስ ኦክሲጅንም በዛው ልክ ያንሳል ስለዚህ ጡንቻዎች ስራቸውን ለመስራት ለምሳሌ እንደ በግር መሄድ እና ደረጃ መውጣት ያሉትን እንቅስቃሴዎች ለማከናወን በቂ ኦክስጅን ስለማያገኙ ህመምተኛው ቶሎ ቶሎ ለመተንፈስ ይገደዳል እንዲሁም የትንፋሽ እጥረትም ይገጥመዋል አራተኛ የራስ ምታት ነው የአይረን እጥረት በሰውነት ውስጥ ካለ ተደጋጋሚ የሆነ ራስ ምታት ያስከትላል አምስተኛው የልብ ምት መጨመር ነው ጉልቶ የሚሰማ የልብ ምት ሌላው በአይረን እጥረት ምክንያት የሚመጣ የደማነስ ምልክት ነው በብረት እጥረት ወቅት የሂሞግሎቢል መጠን ያንሳል በዚህ ምክንያት ደግሞ ለሁሉም የሰውነት ክፍሎች ኦክስጅን የያዘ ደም በበቂ ሁኔታ ለማዳረስ ልብ በጣም ለመምታት ትገደዳለች ባልተለመደ ሁኔታ ፈጣን የልብ ምት ይሰማል እንዲሁም የደም ማነሱ ከባድ በሚሆንበት ጊዜ ደግሞ ከዚህ በፊት የነበረ የልብ ችግር ካለ ይሄ የልብ ችግር በጣም ተባብሶ ይታያል ስድስተኛው ምልክት ደግሞ ደረቅና የተጎዳ ቆዳና ጸጉር መኖር ነው የቆዳና የጸጉር መድረቅና መጎዳት አንዱ የብረት ማነስ ምልክት ነው የብረት ማነስ በደም ውስጥ የሂሞግሎቢን መጠን እንዲቀንስ ያደርጋል ስለዚህ ለህዋሳት መድረስ ያለበት ኦክሲጅን በበቂ ሁኔታ እንዳይደርስ ምክንያት ይሆናል ቆዳና ጸጉር ደግሞ የኦክሲጅን እጥረት ሲገጥማቸው ደረቅና ደካማ እንዲሁም በቀላሉ የሚሰበሩና የሚሰነጠቁ ይሆናሉ የአይረን እጥረት የጸጉር መርገፍን በተለይም እስከ 45 ዓመት እድሜ ባላቸው ሴቶች ላይ ያስከትላል በተፈጥሮ ጸጉር ሲበጠርና ሲታጣ በመጠኑ ይነቃቀላል ነገር ግን በጣም በብዛት የሚነቃቀል ከሆነ ከብረት ማነስ ጋር ተያይዞ የመጣ ሊሆን ይችላል ሰባተኛ የአፍና የምላስ ህመምና አብጠት ነው የአፍ ጉጩና ውስጡ የብረት ማዕድን ማነስ መኖር አለ ያመለክታል ያበጠ የቀላ ወይም ደግሞ ባልተለመደ ሁኔታ ምላስ መሆን መሆንና ቅባታማ መስሎ መታየት የአፍ መድረቅና ውስጡን የማቃጠል ስሜት መሰማት እንዲሁም የአፍ ጥግና ጥጉ መሰንጠቅ የአፍ ቆስለት የአፍ ህመም መሰማት እና የከንፈር ማበጥ ይከሰታል ስምንተኛው ምልክት በእንቅልፍ ሰዓት እግርን ማንፈራገጥ ወይም ማንቀሳቀስ በእንግሊዝኛ ለስ ሌግ የሚባለው ማለት ነው ከቁጥጥር ውጭ በሆነ መልኩ እግርን ማንፈራገጥ የማሳከክ ወይም የመደንዘ ስሜት ስለሚሰማ በብረት ምክንያት የሚከሰተው የደማነት ያለባቸው ሰዎች ከሌሎቹ ሰዎች በበለጠ በስድስት እጥፍ ማለት ነው ለዚህ ችግር የተጋለጡ ስለሆኑ ይህንን ምልክት ማየት ይቻላል በተጨማሪ ዘጠነኛው ምልክት የሚሰባበር ወይም የሰረጎደ የማንኪያ አይነት ቅርጽ ያለው ጥፍር መኖር ነው ይሄ ምልክት ብዙ ጊዜ የሚታይ ባይሆንም ግን አንዱ የብረት ማነስ ምልክት ነው ይሄ ምልክት የሚታይባቸው ሰዎች 5% ብቻ ናቸው የብረት ማዕድን ማነስ ካለባቸው ሰዎች ፐርሰንት ብቻ ናቸው የሚከሰተውም የብረት ማዕድኑ እጅግ ማነስ እጅግ ከፍተኛ በሚሆንበት ጊዜ ብቻ ነው አስረኛ የእጅና እግር መቀዝቀዝ ናቸው ምክንያቱም ወደ እጅና ወደ እግር የሚደርሰው ኦክስጅን በጣም አነስተኛ ስለሆነ እንደውም አንዳንድ ሰዎች በቀላሉ ሊበርዳቸው ወይም ሊቀዘቀዛቸው ይችላል ስንናካቸውም እጃቸው ሁልጊዜ የምማይሞቅ በበጋም በክረምትም ቀዝቃዛ ሊሆን ይችላል ስለዚህ አንዱ ምልክት ነው አስራ አንደኛ ተደጋጋሚ ኢንፌክሽን ነው አይረን ለጤናማ በሽታ የመከላከል አቅም ግንባታ በጣም አስፈላጊ ነው የብረት ማነስ በሰውነት ውስጥ በኢንፌክሽን ቶሎ ቶሎ የመጠቃት እድል ከፍ እንዲል ያደርጋል ስለዚህ ብረት ማነስ ያለባቸው ሰዎች ትንሽም የተቆረጠች ነገር በሚኖርበት ጊዜ ቁስሉ ይጸናባቸዋል ቶሎ አይድንላቸውም እንዲሁም ለኢንፌክሽንም በቀላሉ ይጋለጣሉ አስራ ሁለተኛው ምልክት ደግሞ ደማነስን ተከትሎ የሚመጣ የምግብ ፍላጎት መቀነስ ወይም አነስተኛ የምግብ ፍላጎት ይኖራል ምክንያቱም የረሃብ ሆርሞን ተብሎ የሚጠራው ግሬሊን ላይ ለውጥ ስለሚፈጠር ትክክለኛ የረሃብ መልእክት ለአንጎላችን አይደርሰውም ስለዚህ የምግብ ፍላጎት አይኖርም ወይም በጣም ትንሽ የምግብ ፍላጎት ነው የሚኖረው በተጨማሪም ደግሞ አንዳንድ ሰዎች ላይ ለምግብነት ያልተለመዱ ወይም ምግብ ያልሆኑ ነገሮችን ለመብላት መፈለግ ለምሳሌ አፈር መብላት መፈለግ በረዶ ቾክ ወረቀት ብቻ ምግብ አደሉም የምንላቸውን ነገሮች ለመግባት ለመብላት መጓጓት ይኖራል በተለይ እንደውም ይሄ ነገር እርጉዝ ሴቶች ላይ ይታያል ምክንያቱም የደማነስ ማነስ ብዙ ጊዜ ከእርግዝና ጋር ተያይዞ ስለሚመጣ እነዚህ ነገሮች ይስተዋላሉ እንዲሁም የዲፕሬሽን ወይም የድባቴ ስሜትም ይሰማል ውድ ላይ ቤተሰቦች ለዛሬ ያስኩላችሁ መረጃ ይሄ ነበረ መረጃው እንደሚጠቅማችሁ ተስፋ አደርጋለሁ እንዳቀርብላቸው የምትፈልጓቸውን ርዕሶች ኮሜንት ላይ ልታስቀምጡልኝ ትችላላችሁ ለምሰጡኝ ድጋፍና አስተያየት ከልብ እያመሰገንኩ በዚህ ውሰናበታቸዋለሁ በሌላ ርእስ እስከምንገናኝ መልካም ጊዜ ይሆንላችሁ